በድጋሚ እንኳን ወደ ኢቴሽ ማይክ የቪዲዮ ቱቶሪያል ፕሮግራም መጡ ይልኩ ቀጥታ ወደ ሶስተኛው ፓርት ይላለው። ኦኬ እንደተነጋገር ነው በሶስተኛው ክፍል ማስረዳጁ እንዴት ነው? አሁን ለምሳሌ አንድ ሰው ኢሜል መላክ ይፈልጋል እና በመላክ ሲፈልግ እንትኑ ሳይዙ ትልቅ ነው ምናምን ያለ ያስቸግረዋል ለመላክ የሚሆንበት ለምንድን ነው? አንዳንድ የኢሜል ፕሮቫይደሮች ልክ እንደ Gmail ወይም የተለያዩ እንደ Hotmail የተመሳሰሉት ከ20 ሜጋባይት የበለጠ መላክ አይችሉም። እና አሁን ግን ለምሳሌ 50 ሜጋባይት ቢኖሩት ያን እንዴት መላክ ይችላሉ የሚለው ዳሰስበታለሁ በዚህ በፓርት 3ኛው ክፍል። ኦኬ አሁን ለምሳሌ አንድ ለርሱ ለማሳየት ያህል ይሄ እዚህ ጋር የሚታዩት ይሄንን መላክ ይፈልጋሉ። ኦኬ ይሄንን ሳይዙን በመመለከትበት ጊዜ 22 ኦልሞስት 30 ሜጋባይት ነው እና ያው መላክ አልችልም ማለት ነው። እና ይሄንን ለመላክ ግን የተለያየ ዘዴዎች አሉ። በሆነ ቪዲዮ ላይ አሳይቻችኋለሁ ይሄ 7zip የሚባለው እሱ በጣም ነው የሚረዳን እና በደንብ ብትጠቀሙበት ይረዳችኋል። ኦኬ እናው ላሳያችሁ እንዴት እንደምናረግ። ይሄንን መላክ የፈለጋችሁትን መጀመሪያ ቼክ አውት አርጉታላችሁ ስንት እንደሆነ እና ይሄንን ራይት ክሊክ ካረግን በኋላ ይሄ 7zip የሚለውን ነክተ ነው አድ ቱ አርካይቭ የሚለውን እናከዋለን አንዴ። ኦኬ እንግዲህ አሜሪካ ያላችሁ ሰዎች ይቅርታ እንግዲህ ለእንግሊዘኛ ያንዳንድ ጊዜ ያው በጀርመን ስለምንኖር ወደ ጀርመን ተለውጧል የኛ እንግሊዘኛና አርካይቭ ነው መሰኝና ተመትሉት እዚህ አርካይቭ ነው ምንለው እና እንግዲህ ለዚህም ይቅርታ። ኦኬ እና እዚህ ጋር ይሄ አርካይቭ ፎርማት የሚለውን 7zip የሚለውን እንተዋለን። ኦኬ ኮምፕሬሽን የሚለውን ፋስተስት የሚለውን እናከዋለን። ሌላው እንዳለ ይሆናል። ኦኬ ሌላ ምንም የምንቀየረው ነገር የለው። እዚህ ታች ግን ስፕሊት ቱ ቮሊዩምስ የሚለውን ባይትስ ለምሳሌ 5 ሜጋባይት ወይም ደግሞ 10 ነበር መሰለኝ 10 ሜጋባይት ለምን ይቻላል 10 ሜጋባይት መላክ የማይቻል ከሆነ ትቀንሱታላችሁ ማለት ነው ወይ 5 ወይ እንደዚህ ታርጉታላችሁ። ኦኬ ከዛ ይሄንን ኦኬ ትሉታላችሁ ከዛውን ይቀየርልናል ማለት ነው ያንን። እዚህ ጋር እንደሚታዩት 3 አርጎ አመጣልኝ 3 1 ይታለ ነበር 1 2 3 ኦኬ እና ይሄ ስቴፑ በጣም አስፈላጊ ነው። እና በመጀመሪያ ይሄንን ይልኩታል ከዛ ይሄን ሁለተኛውን ከዛ ይሄ ሶስተኛውን እና ያ የምትልኩለት ሰው እሱም ይሄንን 7zip የሚባለውን ዳውንሎድ ማድረግ አለበት። ኦኬ አሁን ለምሳሌ ይሄንን ላኩለት ልበል። ኦኬ ይሄንን ለኩለት መጀመሪያ ከዛ ሁለተኛውን እና እሱ እነዚህን 3 ነገሮች አንድ ላይ የሆነ ፎልደርስ ይከተዋል። ለምሳሌ እዚህ ውስጥ ይከተዋል። እዚህ ጋር እንደሚታዩት አሁን በጣም ትንሽ ሆኗል ያው ታዩታል። እዚህ ጋር የመጀመሪያው 3 ከ20 ነው ሜጋባይት ሌሎቹ ደግሞ ያው 10 መሆን አለባቸው ያ ኤግዛክትሊ። ኦኬ እና ልክ የመጀመሪያው ይሄ ሶስተኛው ሳይሆን መጀመሪያው 1 ሚሊው ጋር ሄድና እሱ ኦኬ 1 ሚሊው ጋር ሄድና ራይት ክሊክ 7zip ኤክስትራክት ሄር ኦኬ አያችሁት ልክ መጀመሪያ የነበረው 29 ወይ 30 ሜጋባይት ላካችሁት ማለት ነው። እና ይሄ አሪፍ ትሪክስ ነው በተለይ በጣም ትላልቅ ዶክመንቶች መላክ ካለባችሁ የግድ በኢሜይል አሁን የነገርኩትን ቢያያረጉ በጣም ይጠቅሙታል። ኦኬ የፓርት 3 ክፍል እንግዲህ ይሄን ይመስላል። ያው እንደተለመደው ጥያቄ አስተያየት mailitsolve@googlemail.com ብለው ቢልኩልኝ ይደርሰኛል። ስላዳመጡኝ እያመሰገንኩኝ የዛሬው ፕሮግራም በዚህ አበቃ። በሌላ አዲስ የቪዲዮ ቱቶሪያል ፕሮግራም እስከምንገናኝ መልካም ጊዜ። I'm going to go to the hospital.
little by little.